ጤና ይስጥልን ይህ የርዮት የመረጃ ሰዓት ነው ለለቱ ያዘጋጀናቸውን መረጃዎች ወደ እናንተ ማድረስ ጀምረናል አብራችሁን እንድትቆዩ እየጋበዝን በቅድሚያ ርዕሰ ጉዳዮችን እንገራችሁ በአማራ ክልል የሸቀጦች ዋጋ አሻቅቧል ተብሏል በክልሉ አገርሽቷል የተባለው ውጊያ መቀጠሉን ሰምተናል ዘገባችን ተመልክቶታል ከአዲስ አበባ ወደ ከሚሴ ሲጓዙ የነበሩ ሰዎች ተገደሉ ተባለ በሌላ ዜና ኢትዮጵያ ለሰብዓዊ እርዳታ ከ3.2 ቢሊዮን ዶላር በላይ ያስፈልጋታል ተብሏል ይህ በእንዲህ ያለ በክልሉ የተጠለሉ ከደቡብ ሱዳን የተፈናቀሉ ሰዎች እየተገደሉ መሆኑ ተሰምቷል የመረጃ ሰዓታችን ያሰማቸዋል የሐውቲ ታጣቂዎች ጥቃታችንን የምናቆሙ እስራኤል ጥቃት ስታቆም ብቻ ነው ሲሉ ዝቷል የሚሉና ሌሎች ተጨማሪ መረጃዎችን እያደመጣችሁ አብራችሁን እንድትቆዩ በአክብሮት ጋብዘናል በአማራ ክልል የሸቀጦች ዋጋ አሻቅቧል ተብሏል በአማራ ክልል በሀገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል በሚደረገው ውጊያ ሳቢያ በክልሉ የምግብና የሸቀጦች ዋጋ ማሻቀቡን የክልሉ ነዋሪዎች ገለጹ ነዋሪዎቹ እንደሚሉት ችግሩ የተከሰተው በአብዛኛዎቹ የአማራ አካባቢዎች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በሚደረገው ውጊያ መንገድ መዘጋቱና አስተማማኝ ጸጥታ ባለመኖሩ ነው በአማራ ክልል ያዊ ብሔረሰብ ዞን በእንጅባራ ከተማ የሚኖሩ አንድ ስማቸውን መጥቀስ ያልፈለጉ ነዋሪ እንደገለጹት ከምግብና ሸቀጣሸቀጥ ዋጋ ማሻቀብ በተጨማሪ አስተማማኝ ጸጥታ ባለመኖሩ እንደ ልብ ከቤት ወጥቶ መግዛትም አስቸጋሪ ነው ብሏል በዚህ የተነሳ በተለይ ችግሩ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የዕለት ጉርሻ ለማግኘት አስቸጋሪ የሆነ መጥቷል ብሏል በጸጥታው መደፍረስ ሳቢያም ገበሬዎች ምርታቸውን ወደ ገበያ ለማውጣት ባለመቻላቸው የአቅርቦት ችግር መኖሩንም አንድ የፈረስ ቤት ነዋሪ ገልጿል በክልሉ ለተወሰነ ጊዜ ጋብ ብሎ የቆየው የሁለቱ ተፋላሚ ኃይሎች ግጭት በክልሉ የተለያዩ አካባቢዎች እንደገና ማገርሸቱም ችግሩን አባብሶታል ሲሉ ነዋሪዎቹ ገልጿል ባለፈው ሳምንት የአማራ ክልል ሰሜን ሸዋና ደቡብ ወሎ ዞኖችን የሚያገናኘው ዋና መንገድ ላልተወሰነ ጊዜ ከማንኛውም የትራንስፖርት እንቅስቃሴ ውጪ እንዲሆን መደረጉን የማዕከላዊ ሸዋ ኮማንድ ፖስት ማስታወቁ ይታወሳል በተያዘ ዜና ከአዲስ አበባ ወደ ከሚሴ ሲጓዙ የነበሩ ሰዎች ተገደሉ ተባለ ባለፈው አርብ የካቲት 13 ቀን 2016 ዓ.ም ከአዲስ አበባ ወደ አማራ ክልል የኦሮሞ ብሔረሰብ ልዩ ዞን ከሚሴ ሲጓዙ የነበሩ መምህራንና ሌሎች ሰዎች ከህዝብ ማመላለሻ ተሽከርካሪ ወርደው መገደላቸው ተሰምቷል የረፍት ጊዜያቸውን ከቤተሰቦቻቸው ጋር አሳልፈው የትምህርት መጀመርን ተከትሎ ወደ ከሚሴ ሲጓዙ ከተገደሉ አንዱ መምህር ኤፍሬም የተባሉ ናቸው በኦሮሚያ ክልል በምዕራብ ወለጋ ዞን ኖጆ ወረዳ ተወልደው ያደጉት ሟች መምህር ኤፍሬም የ44 ዓመት ጎልማሳ ሲሆኑ በኬሚሴ አካባቢ ለ15 ዓመት ገደማ በመምህርነት ማገልገላቸውን ወንድማቸው ፈይሳ እንዳሉ ለዶቼ ቬሌ ተናግሯል የሟች ወንድም እንደሚሉት ሟች መምህር ኤፍሬም ከውስን ጓደኞቻቸውና ሌሎች ተሳፋሪዎች ጋር ሆነው ከአዲስ አበባ ወደ ኬሚሴ በሚጓዙበት ወቅት ከሌሎች 3 ሰዎች ጋር ረቡዕ የካቲት 13 ቀን 2016 ዓ.ም ከህዝብ ማመላለሻ ተሽከርካሪ በታጣቂዎች ተወስደው ህልፈታቸውን በሶስተኛው ቀን መስማታቸውን ገልጿል እንደ የሟች ቤተሰብ ገለጻም የመምህር ኤፍሬም አስከሬን ከሌሎች 8 ሟቾች ጋር በመንግስት የጸጥታ ኃይሎች ከተገደሉበት ወደ ሰንበቴ ጤና ጣቢያ ከተወሰደ በኋላ በዚያው በጁሌ ዱሙጋ ሰንበቴ ከተማ ተቀብረዋል ኤቢሲ መገርሳ ደግሞ የሟች መምህር ኤፍሬም እንዳሉ ባለቤት ናቸው ሁለት ልጆች ማፍርቷል እሳቸውም ከመምህር ባለቤታቸው ጋር በተመሳሳይ ሙያ በዚያው በኦሮሚያ ብሔረሰብ ልዩ ዞን ለአመታት ቢያገለግሉም እየከፋ የመጣው የጸጥታ ሁኔታ አካባቢውን እንዲለቁ አስገደዳቸው ባለቤታቸው ግን በዚያው ለመቆየት ግድ ሆኖባቸዋል ለሁለት ሳምንት እረፍት ነበር እኔና ልጆቹን ለመጠየቅ ጥር 27 መቶ የካቲት 13 ቀን 2016 ዓ.ም ወደዚያው ወደ መምህርነት ስራው እየተመለሰ የነበረው ከመኪና ውስጥ አውርደው ካሰቃዩቸው በኋላ ነው ይህን የከፋ ጉዳት ያደረሱባቸው በማለትም የደረሰውን አስረድቷል የሟች መምህር ኤፍሬም ባለቤት ወይዘሮ ኤቢሲ ረቡዕ የካቲት 13 ባለቤታቸው እንደተያዘ መደወሉንም ገልጿል ከተያዘ በኋላ እኩለ ቀን ለ6:20 ጉዳይ አካባቢ ደውሎ ተይዣለሁ የሚምሩንም አይመስለኝም ልጆቼን አደራ አሳድግልኝ ቻው ብሎኛል ሲሉ በመጨረሻው ሰዓት በስልክ ያስተላለፉትን መልእክት ዘርዝሯል መምህራኖችና ከመኪና እንዲወርዱ ተደርገው የተገደሉ 8 ሰዎች አስከሬን ወደ ጅሉ ዱሙጋ ሰንበቴ ከተማ ተወስዶ እንደየ ሃይማኖታቸው በእስልምና በኢትዮጵያ ኦርቶዶክስ ተዋህዶና መካነ ኢየሱስ የቀበ
መቃብር ስፍራዎች መቀበራቸውን የገለጹት ኗሪነታቸውን በሰንበት ያደረጉና መምህር ኤፍሬምን ጨምሮ የተገደሉትን 3 መምህራኖች በቅርበት የሚያውቋቸው ግለሰብ መሆናቸው ተናግሯል። እንደ አስተያየት ሰጪዎቹ መምህር ኤፍሬም የአይነ ስውር እናታቸውንና ሌሎች ታናናሾቻቸውን በዚሁ ስራቸው ያስተዳድሩ ነበር። ከአርቡ ጥቃት በኋላ የፌደራል መንግስት ከደብረ ብርሃን ወደ ደሴ የሚወስደውን አውራ ጎዳና መዝጋቱን አሳውቋል። ኢትዮጵያ ለሰብአዊ እርዳታ ከ3.2 ቢሊዮን ዶላር በላይ ያስፈልጋታል ተባለ። በኢትዮጵያ በሚቀጥሉት 10 ወራት እርዳታ ለማቅረብ 3.2 ቢሊዮን ዶላር እንደሚያስፈልግ መንግስትና አጋሮቹ ለለጋሾች ያዘጋጁት እቅድ አሳይቷል። እቅዱ ግጭት፣ የአካባቢ አየር ለውጥ ዳፋና ወረርሽኞች በተደራረቡባት ኢትዮጵያ እርዳታ በአፋጣኝና በዘላቂነት ካልቀረበ ሰብአዊ ቀውስ ሊቀሰቅስ እንደሚችል የሚያስጠነቅቅ ነው። ድርቅ በበረታባቸው የአፋር፣ የአማራና የትግራይ አካባቢዎች የሚቀርበውን ሰብአዊ እርዳታ በአፋጣኝ ለማሳደግ የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ አስተባባሪ ማርቲን ግሪፍትስ 17 ሚሊዮን ዶላር መድቧል። ከተባበሩት መንግስታት የአስቸኳይ ጊዜ ግብረ መልስ ማዕከላዊ ተቋማት CERF የተመደበው ገንዘብ በኤል ኒኞ የአየር ጠባይ ምክንያት የተከሰተ ድርቅ የተፈጠረውን ጥልቅ ስጋት የሚያሳይ ነው። ግሪፍትስ በኤል ኒኞ ምክንያት የተከሰተው ድርቅና እየተካሄዱ ያሉ ግጭቶች በኢትዮጵያ በሚሊዮን የሚቆጠሩ ዜጎችን የምግብ ዋስትና አደጋ ላይ ጥሏል ብሏል። ከግሪፍትስ ቀደም ብሎ የአውሮፓ ህብረት ለ6 የአፍሪካ ቀንድ ሀገራት 171 ሚሊዮን ዩሮ እርዳታ ይፋ ሲያደርግ በኢትዮጵያ ተጋላጭ ለሆኑ ማህበረሰቦች የህይወት አድን እርዳታ ለማቅረብ 38 ሚሊዮን ዩሮ መድቧል። የሰሜን ኢትዮጵያው ጦርነት ኪሳራ አድርሶባቸዋል የተባሉ የአፋር፣ አማራና ትግራይ ክልሎች የገጠማቸውን ድርቅና የምግብ ዋስትና ጦት ለመቋቋም የሚችሉበት አቋም ላይ አይደሉም ሲሉ ማርቲን ግሪፍትስና የአውሮፓ ህብረት የመደቡት ገንዘብ ቢሆን በኢትዮጵያ ለተቸገሩ ሰብአዊ እርዳታ ለማቅረብ ከሚያስፈልገው አኳያ እጅግ አነስተኛ ነው ብሏል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ የኢትዮጵያ ቢሮ ኃላፊ ፖል ሃንድሌይ ከ1 ሚሊዮን በላይ ሰዎች ሰብአዊ እርዳታ ይፈልጋሉ ብሏል። ከመንግስት ጋር 15.5 ሚሊዮን ሰዎችን ለመርዳት የሰብአዊ ግብረ መልስ እቅድ ይፋ አድርገናል ሲሉም ተናግሯል። በኢትዮጵያ የሰብአዊ እርዳታ ለማቅረብም 3.2 ቢሊዮን ዶላር እንደሚያስፈልግ ይፋ ያደረገው እቅድ በመንግስትና አጋሮቹ ለለጋሾች የተዘጋጀ ነው። በ2024 በኢትዮጵያ ሰብአዊ እርዳታ ለማቅረብ ያስፈልጋል ከተባለው 3.2 ቢሊዮን ዶላር ውስጥ ከፍተኛውን ድርሻ የሚይዘው ለምግብ የተመደበው ነው። የምግብ እርዳታ ያስፈልጋቸዋል ከተባሉ 15.8 ሚሊዮን ኢትዮጵያውያን መካከል 10.4 ሚሊዮን የሚሆኑትን ለማገዝ ከ1.5 ቢሊዮን ዶላር በላይ ያስፈልጋል። በኢትዮጵያ አፋጣኝና ዘላቂ ሰብአዊ እርዳታ ለማቅረብ ብርቱ የገንዘብ እጥረት መኖሩን ፍሬድሪክ ሊ ኦልሰን ለአውሮፓ ምክር ቤት አባላት አስረድቷል። ከደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን ወደ ኢትዮጵያ የሸሹ 1 ሚሊዮን ገደማ ስደተኞች በዚሁ የገንዘብ ጥረት ምክንያት ከሚያስፈልጋቸው ዕለታዊ ምግብ 60% ብቻ ይሰጣቸዋል። ኦልሰን እንዳሉት የዓለም የምግብ መርሃ ግብር ከለጋሾች ገንዘብ ካላገኘ በመጪው ሚያዝያ ለስደተኞች የሚሰጠውን የምግብ እርዳታ ሊያቋርጥ ይችላል። በፈረንጆቹ 2024 የመጀመሪያ ሩብ ዓመት እርዳታ በከፍተኛ መጠን ካልቀረበ ኦልሰን በሚሊዮኖች የሚቆጠሩ ኢትዮጵያውያን ከፍተኛ ሰብአዊ ቀውስ እንደሚጋፈጡ አስጠንቅቋል። የኢትዮጵያ መንግስትና አጋሮቹ ያዘጋጁት የሰብአዊ ግብረ መልስ እቅድ ተመሳሳይ ስጋት የተጫነው ነው። ለዚህ ዓመት ያስፈልጋል የተባለ የገንዘብ መጠን ካለፉት 2 ዓመታት አኳያ አነስተኛ ቅናሽ ቢያሳይም የለጋሾችን ትኩረት የሚሹ አንገብጋቢ ቀውሶች በመበርከታቸው የተፈለገውን ያክል የመገኘቱ ጉዳይ ጥያቄ የሚያስነሳ ነው። በፈረንጆቹ 2023 ለኢትዮጵያ ያስፈልጋል ከተባለው 4 ቢሊዮን ዶላር የተገኘው 1.4 ቢሊዮን ዶላር ወይም 34% ብቻ ነበር። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ የኢትዮጵያ ቢሮ ኃላፊ ፖል ሃንድሌይ የተጠቀሰውን ገንዘብ ማግኘት ፈታኝ እንደሆነ ቢስማሙም መልእክታችን ሰሚ አግኝቶ ለጋሾች መልስ ለመስጠትና ለማገዝ ከሚችሉት አቋም ላይ ይሆናሉ ብለን ተስፋ እናደርጋለን ሲሉ ተናግሯል። ብርቱ የተመጣጠነ ምግብ እጦት የሚገጥማቸው ሰዎች የት እንደሚገኙ ለመለየትና ለማከም የሚያስችለን ስርዓት ሊኖረን ይገባል ያሉት ሃንድሌይ የሚያስፈልገው ገንዘብ ካልተገኘ ቁጥሩ ሊጨምር በርካታ ሰዎችም ሊሞቱ ይችላሉ ሲሉ ስጋታቸውን ገልጿል። ኢትዮጵያውያን ጦርነት፣ የአካባቢ አየር ለውጥ ያስከተለው ዳፋ፣ ወረርሽኞችና የዋጋ ግሽበት አንዳቸው በሌላው ላይ እየተደራረቡ ይፈትኗቸው እንደያዙ ያስረዱት ኦልሰን በርካታ የሀገሪቱ አካባቢዎች በግጭት ወድመዋል ወይም አሁንም እየወደሙ ነው። በዚህ ምክንያት በአሁኑ ወቅት 4.5 ሚሊዮን ሰዎች በመፈናቀላቸው ከፍተኛ የሰብአዊ እርዳታ ፍላጎት ተፈጥሯል ሲሉ የቀውሱን ብርታት ለአውሮፓ ምክር ቤት አባላት አስረድቷል።
በክልሉ የተጠለሉ ከደቡብ ሱዳን የተፈናቀሉ ሰዎች እየተገደሉ መሆኑ ተሰማ። በጋምቤላ ክልል ከግንቦት ወር 2015 ዓ.ም ጀምሮ በነበሩ ግጭቶችና ጥቃቶች በክልሉ በተለያዩ ቦታዎች ተጠልለው የሚገኙ የደቡብ ሱዳን ስደተኞች ከፍተኛ ጥቃት እንደተፈጸመባቸው ተገለጸ። በተለያዩ የስደተኞች መጠለያ ጣቢያዎች ውስጥ በሚኖሩ የደቡብ ሱዳን ስደተኞች ላይ በመጠለያ ጣቢያ ውስጥ እንዲሁም ከመጠለያ ጣቢያ ውጪ ለምግብ ፍለጋና ለተለያዩ ጉዳዮች ሲንቀሳቀሱ በታጠቁ ቡድኖችና ግለሰቦች በደረሰ ጥቃት ብዙ ሰዎች መገደላቸውንና የአካል ጉዳት መድረሱን የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት አስታውቋል። በአንዳንድ አካባቢዎች ስደተኞችም ጭምር በእነዚሁ ግጭቶች ተሳታፊ እንደነበሩ ነዋሪዎችና የመንግስት አካላትን ዋቢ በማድረግ ኮሚሽኑ ጠቁሟል። የጋምቤላ ክልል ከፍተኛ ቁጥር ያላቸውን ከደቡብ ሱዳን የመጡ ስደተኞችን ተቀብሎ የሚያስተናግድ እንደመሆኑ በስደተኞችና ተቀባይ ማህበረሰብ መካከል ግጭቶች በብዛት እንደሚነሱ አስታውቋል። በክልሉ የሚነሱ አለመግባባቶችና ግጭቶችን ለመፍታት የክልሉ መንግስት ከስደተኞችና ከስደት ተመላሾች አገልግሎት ሎት አራሬስ እንዲሁም ሌሎች አጋር አካላት ጋር በመቀናጀት በርካታ ስራዎችን ያከናወነ ቢገኝም ችግሩን በዘላቂነት ለመፍታት በቂ የጸጥታ ኃይሎችን ግጭቶች በተደጋጋሚ በሚከሰትባቸው ስፍራዎች በቋሚነት መመደብን ጨምሮ የሁሉም ባለድርሻ አካላት የተቀናጀ ጥረትን እንደሚሻ አሳስቧል። የጋምቤላ ክልል መንግስት በተለያየ ጊዜ ሰፊና ተደጋጋሚ የሰላምና የእርቅ ውይይቶች ማከናወኑ የጠቆሙ ሪፖርቱ በወንጀል ድርጊት ላይ ተሳትፏል ተብለው የተጠረጠሩ የአስተዳደር አመራሮችና የጸጥታ አባላት ተጠያቂነት የማረጋገጥ እርምጃዎችም መጀመራቸውን ገልጿል። ኢሰመኮ በተለያየ የክልል ቦታዎች ቢያንስ የ138 ሰዎች ህይወት ማለፉን፣ 113 ሰዎች ላይ የአካል ጉዳት መድረሱን እንዲሁም በግለሰቦችና ተቋማት ንብረት ላይ ጉዳት መድረሱን ማረጋገጥ መቻሉን በሪፖርቱ በዝርዝር አካቷል። ኢሰመኮ ግጭት ወደ ተከሰተባቸው ቦታዎች በአካል በመሄድ ከተጎጂዎች፣ ከተጎጂ ቤተሰቦች፣ ከአይን ምስክሮች፣ ከሀገር ሽማግሌዎችና ከሃይማኖት መሪዎች ጋር ቃለመጠይቆችና የቡድን ውይይቶች ማድረጉንም አስታውቋል። በተጨማሪም በየደረጃው የሚገኙ የክልሉ መንግስት የጸጥታና አስተዳደር አካላትን እንዲሁም የፌዴራል ተቋማትን በማነጋገር መረጃዎችንና ማስረጃዎችን ማሰባሰቡን ጠቁሟል። የሐውቲ ታጣቂዎች ጥቃታችንን የምናቆመው እስራኤል ስታቆም ብቻ ነው ሲሉ ዛቱ። በቀይ ባህር ጥቃት ሊያቆሙ የሚችሉት የእስራኤል ወረራ ከቆመ ብቻ ነው ብሏል የቡድኑ ታጣቂዎች። ታጣቂዎቹ ጥቃቱን እያደረሱ ያሉት እስራኤል በጋዛ እያደረገች ያለውን ወረራ ለመቃወምና ለሐማስ አጋርነት ለማሳየት እንደሆነ ይናገራሉ። የሐውቲ ታጣቂዎች ቃል አቀባይ የእስራኤል ወረራና ከበባው እስከሚያበቃ ድረስ ፍልስጤማውያንን የሚረዳ ዘመቻ አይቆምም ብሏል። የሐውቲ ታጣቂዎች በትላንትናው ዕለት እንዳስታወቁት እስራኤል በጋዛ ሰርጥ የምታደርገውን ወረራ የምታቆም ከሆነ ብቻ በዓለም አቀፍ የቀይ ባህር የንግድ መስመር ላይ የሚያደርሱትን ጥቃት ሊያቆሙ ይችላሉ። የተኩስ አቁም ስምምነት ቢደረስ ጥቃቱን ያቆሙ እንደሆነ የተጠየቀው የሐውቲ ቃል አቀባይ መሐመድ አብዱል ሰላም የጋዛ ከበባ ማብቃቱንና የሰብአዊ እርዳታ ያለምንም እንቅፋት መድረሱን እንደሚገመግሙ ለሮይተርስ ተናግሯል። ቃል አቀባዩ የእስራኤል ወረራና ከበባው እስከሚያበቃ ድረስ ፍልስጤማውያንን የሚረዳ ዘመቻ አናቆምም ብሏል። ቃል አቀባዩ ይህን ያሉት የሐውቲ ታጣቂዎች ጥቃት አድርሷል የሚል ሪፖርት ከመውጣቱ ቀደም ብሎ ነው። ንብረትነቷ የግሪክ የሆነና የማርሻል ደሴቶችን ሰንደቅ ዓላማ እያውለበለበች ስትጓዝ ከነበረች መርከብ በሶስት ማይል ርቀት ላይ ሚሳኤል ማረፉን የእንግሊዙ ማሪታይም ፈርም አምበርሊ ገልጿል። የዩናይትድ ኪንግደም ማሪታይም ትሬድ ኦፕሬሽንም ችግሩ መከሰቱን አረጋግጦ ሰራተኞቹና መርከቧ ሰላም መሆናቸውንና ወደ ቀጣይ ወደብ ማቅናታቸውን ጠቅሷል። የሐውቲ ታጣቂዎች ከባለፈው ህዳር ወር ወዲህ በቀይ ባህርና በባቤል ማንዴብ በኩል በሚያልፉ መርከቦች ላይ የሚያደርሱትን ጥቃት አጠናክረው ቀጥለውበታል። ታጣቂዎቹ ጥቃቱን እያደረሱ ያሉት እስራኤል በጋዛ እያደረገች ያለውን ወረራ ለመቃወምና ለሐማስ ያላቸውን አጋርነት ለማሳየት እንደሆነ ይናገራሉ። በጥቃቱ ምክንያት በርካታ ዓለም አቀፍ ኩባንያዎች የቀይ ባህር መስመርን እስከ መቀየር ተገዷል። ሐማስ በአደራዳሪዎች የቀረበለትን የ40 ቀናት የጋዛ ተኩስ አቁም ሰነድ ይዘት እያጠናው መሆኑን እንደሚገኝም ተገልጿል። መረጃዎቻችን አበቁ። መልካሙን ተመኘን።